እንደምን ቆያችሁ? ክብር ለእግዚአብሔር ይሁን። የተወሰኑ ሰዎች ድምጽ ነው የሚሰማው። ክብር ለእግዚአብሔር ይሁን ነው ያልኩት። እግዚአብሔር የተባረከ ይሁን። ውስጥ አንድ ቃል አለ፣ እሱን ነው ዛሬ ከእናንተ ጋር እንድንካፈል የፈለግኩት። ሐዋርያት ሥራ ምዕራፍ 4 ላይ ያለ ቃል አለ፣ እሱን እንድናይ እንዲህ ይላል። ከቁጥር 23 ጀምሮ ላንብበው። ጴጥሮስና ዮሐንስም ከተፈቱ በኋላ ወደ ወገኖቻቸው ተመልሰው የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም ይህን በሰሙ ጊዜ ድምፃቸውን በአንድነት ወደ እግዚአብሔር ከፍ አድርገው እንዲህ አሉ፣ ልዑል ጌታ ሆይ፣ አንተ ሰማይንና ምድርን ባህርንም በውስጣቸውም የሚኖሩትን ሁሉ ፈጥረሃል። በመንፈስ ቅዱስም በአማካይነት በአገልጋዬ በአባታችን በዳዊት አፍ እንዲህ ብለህ ተናግረሃል፣ አሕዛብ ለምን በቁጣ ተነሳሱ? ሕዝብስ ለምን በከንቱ አሴሩ? የምድር ነገሥታት ተሰለፉ፣ ገዢዎችም በአንድነት ተሰበሰቡ፣ በጌታ ላይ በተቀባውም ላይ ተከማቹ። በእርግጥም ሄሮድስና ጳንቲዮስ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር በዚች ከተማ አንተ በቀባው በቅዱስ ብላቴና በኢየሱስ ላይ ለማሴር ተሰበሰቡ። ይህም የሆነው የአንተ ክንድና ፍቃድ ጥንት የወሰኑት እንዲፈጸም ነው። አሁንም ጌታ ሆይ ዛቻቸውን ተመልከት፣ ባሪያዎችም ቃልህን በፍጹም ድፍረት መናገር እንዲችሉ አድርጋቸው። ለመፈወስም እጅህን ዘርጋ፣ በቅዱስ ብላቴናህም በኢየሱስ ስም ድንቅና ታምራት አድርግ። ከጸለዩም በኋላ የነበሩበት ስፍራ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርንም ቃል በድፍረት ተናገሩ። ያመኑትም ሁሉ በአንድ ልብ በአንድ ሐሳብ ተስማምተው ነበር፣ ያላቸውንም ሁሉ የጋራ ነበር እንጂ የራሱ የሆነውን ሀብት እንኳ እንደ ግሉ የሚቆጥር ማንም አልነበርም። ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ። በሁላቸውም ላይ ታላቅ ጸጋ ነበር፣ ከመካከላቸው አንድ ችግረኛ አልነበርም። ምክንያቱም መሬትም ሆነ ቤት የነበራቸውን ሁሉ እየሸጡ ዋጋውን አምጥተው በሐዋርያት እግር ስር በማስቀመጥ ለእያንዳንዱ በሚያስፈልገው መጠን ያካፍሉት ነበር ይላል። እግዚአብሔር ይመስገን። እኔ ዛሬ ውስጤ የሞላው ምን መሰላችሁ? እንደ የትም ቦታ ብናገረው ማልሰለቸው የመንፈስ ቅዱስ ጉብኝት የሚል ነው ውስጤ ያለው። ይስማማችኋል? እሺ፣ እግዚአብሔር ይመስገን። እንግዲህ የሚገርመው ይሄ ዳግመኛ መንፈስ ቅዱስ እነዚህ ሰዎች የነካበት ክፍል እንደሆነ ሁላችንም እናውቃለን። እና የሚገርመኝ ነገር ምንድን ነው፣ በሐዋርያት ላይ መንፈስ ቅዱስ በመገለጡ ምክንያት ትልቅ እንቅስቃሴ የነበረው ክርስቶስ ኢየሱስ የመሰበኩ ጉዳይ ነው። የሚገርመው እንዲሰብኩ ያነሳሳቸው የነበረው ደግሞ መንፈስ ቅዱስ እነሱ ላይ የመጣበት መንገድ ነው። ነገር ግን ዛሬ ደግሞ እኔም በእናንተ መካከል አንድ እንድናገር የምፈልገው አንድ አራት ሀሳቦችን መናገር የምፈልገው የመንፈስ ቅዱስ ጉብኝት በእኛ ሕይወት ውስጥም ሲንቀሳቀስ በየሄድንበት ሁሉ የምንናገረውና የምናወራው ስለ ኢየሱስ ብቻ ነው። በየሄድንበት ባገኘነው ሰው ዘንድ ሁሉ እንዲጋባ የምንፈልገው እንዲነካው የምንፈልገው ኢየሱስን ብቻ ነው። የሚገርመው እነዚህ ሰዎች ስትመለከቱ ጥያቄያቸው በጸሎታቸው ውስጥ እንኳ የነበረው ጥያቄ ምንድን ነበር? እንደገና መንፈስ ቅዱስ እንዲያገኛቸውና እነሱ ደግሞ መልሰው ቃሉን በምን በድፍረት በግልጥ ለመናገር ነበረ ናፍቆታቸው የነበረው። የሚያስደንቀው ነገር ሰው የመንፈስ ቅዱስ ጉብኝት ሲያገኘው ወይም ደግሞ ዳግመኛ ሲነካው የመጀመሪያ ነገር የሚያደርገው ምንድን ነው ሲባል ቃሉን በግልጥ ለመናገር ምን ማድረግ ነው? መነሳሳት ነው የሚያደርገው። የሚገርመው እነዚህም ሰዎች የመጀመሪያው ነገር ከጸለዩም በኋላ ይላል በምን ተሞሉ ይላል? በመንፈስ ቅዱስ ምን አሉ? ተሞሉ። ወይም ዳግመኛ ኃይልን ምን አሉ? ታጠቁ። የሚገርመው ዳግመኛ የመንፈስ ቅዱስ ኃይል ሲያስታጥቃቸው፣ መንፈስ ቅዱስ ዳግመኛ እነሱ ኃይል ሲሞላቸው ያደረጉት ሌላ ነገር አይደለም፣ ቃልንም አይደለም፣ ቃሉንም በድፍረት ተናገሩ ይላል። የሚገርም ነገር ነው። መንፈስ ቅዱስ ዳግመኛ እኛን ሲነካ እለት እለት የምንሞላ እለት እለት የምንታጠቅ ከሆነ በመንፈስ ቅዱስ ኃይል እየደጋገምን በመንፈስ ቅዱስ ኃይል የምንነቃቃ ሰዎች ከሆነ
የምንናገረው ነገር የእግዚአብሔርን ቃል ብቻ አሁን በየቤተ ክርስቲያኑ ዙራችሁ ስታዩ የሚሄዱን ምድር ስትመለከቱ በአብዛኛው መድረኮቻችንን ያዙት ምንም ነገር የማይፈይዱ ነገሮች ናቸው እማ ለውጥ የማያመጡ ታሪክ የማይቀይሩ የሰዎችን መንገድ የማያስቀይሩ የሰዎችን ኑሮ የማይነካ በየሄዱበት ሁሉ ሰዎች ሁሉ ይሰበካሉ ይሰማሉ ከዚህ ቃል ውጪ ግን የሚሰማ ስብከት ሁሉ ከንቱ ነው የሚገርመው እነዚህ ሰዎች የእግዚአብሔርን ቃል ሲሰብኩ ወንድሞች የተባሉ ሰዎች በተለይ ወደ ኋላ መለስ ብላችሁ ስታዩ ወንድሞች የተባሉ ሰዎች ልባቸው ተነክቷል በምን በተሰበከው የእግዚአብሔር ቃል አይገርም አንዳንድ ጊዜ የሰው ልብ ሊደርስ የሚችል የሰውን ህይወት ሊነካ የሚችል ሰውን አቅጣጫ መንገድ መልሶ ወደ ክርስቶስ ሊመልስ የሚችል ሌላ ነገር የለም ስለ ክርስቶስ ብቻ የሚነገረው ቃል ግን የሰዎችን ህይወት መልሶ ወደ ጌታ እንዲያደርግ ልባቸውን እንዲመልሱ ያደርጋል እግዚአብሔር የተባረከ ይሁን የሚገርመው ሰዎች በመንፈስ ቅዱስ ራሱ ሲሞሉ አሁን በተለይ መድረክ ላይ ብቻ አይደለም በነገራችን ላይ በየስፍራው ሁሉ እንኳን ኢየሱስ ጌታ ነው ለማለት እንኳን የተቸገርንበት ጊዜ ላይ ነው ያለነው አንዳንድ ሰዎች አሉ በድፍረት አሁን ወንጌልን እየተናገሩ እየጮሁ እየሰበኩ ያሉ ሰዎች አሉ የሚገርመው እኛ እዚህ ጉባኤ ያለን ግን ብንፈተን ለማለት ይከብደናል ሶስት ጊዜ ባርካችሁሽ እግዚአብሔር የተባረከ ይሁን ለምን እንደሆነ ታቃላችሁ ሰው በመንፈስ ቅዱስ ሲሞላ ሌላ ነገር ለመለፍለፍ አይፈልግም ለማውራት የሚፈልገው ይገርማል ገና ጌታ ኢየሱስ ክርስቶስን ያገኘለት ካስተውሳችሁ መንፈስ ቅዱስ ልክ ሲነካል ያደረግነው ነገር ምንድነው ብናቀውም ባናቀውም ይገርማል እኔ ልክ ጌታን ሳገኝ ጌታ ነካኝ የሚገርም ነገር ይሄው ህይወቴ ተቀየረ ሰላም ውስጥ ይገባ ደስታ ውስጥ ይገባ ይሁን በቃ አሁን ኢየሱስን አግኝቻለሁ እንደዚህ ብለን ነው እናወራ የነበረው ዛሬ ግን ምን ብለና እንዳዋቂ ራሳችንን ቆጥረን ስለ ወንጌል ለመናገር የተሸነፍንበት ጊዜ ላይ ነው ያለነው መንፈስ ቅዱስ ዳግመኛ ዛሬ ይነካል አሜን ግዴላችሁ ይሞላል አሜን በመንፈስ መሞላት ይሆንልናል አሜን የምናደርገው መንፈስ ቅዱስ በመጀመሪያ ጊዜ ሲመጣ የሚያረጋግጥ የእግዚአብሔርን ቃል ምን እንድንናገር ነው የሚያደርገን እግዚአብሔር የተባረከው ሁለተኛው ነገር የሚገርማችሁ ነገር እነዚህ ሰዎች ሲጸልዩ ያሉት ነገር አለ ለመፈወስ እጅን ዘርጋ በቅዱስ ብላቴናም በኢየሱስም ድንቅና ታምራት አድርጋለሁ ወንጌል ሲነገር ሰዎች በመንፈስ ቅዱስ ሲሞሉ የሚገርማችሁ ቃሉን ብቻ አይደለም የሚናገሩት በህይወታቸው ውስጥ የእግዚአብሔርን ቃል ሲናገሩ ጌታ ኢየሱስ ክርስቶስን ሲሰብኩ ታምራትና ድንቅ ይከተላቸዋል እግዚአብሔር የተባረከ ይሁን እኔ ዛሬ ላችኋለሁ ብዙዎቻችን ካለው ሁኔታ የተነሳ ምሪቷ ላይ ካለው እንቅስቃሴ የተነሳ የሚያልፈው የነበረው የመንፈስ ቅዱስ እንቅስቃሴ ይሰራ የነበረው የመንፈስ ቅዱስ አሰራር እንዲገታ ምክንያቶች ሆነናል የስተት አሰራሮች ከመብዛታቸው የተነሳ እውነት ካለመነገሩ የተነሳ የእውነት ቃል ግን ከተነገረ ይገርማቸዋል በጉባኤ መካከል ሰዎች ከእስራት ይፈታሉ ለሰዎች የሚያጽናና የትንቢት ቃል ይመጣል በደንብ አሜን ብሉ ግዴላችሁ ዛሬ በደንብ አሜን አስብያችሁ ነው የሚሄደው እግዚአብሔር የተባረከ ይሁን ክብር ለእግዚአብሔር ይሁን የሚገርመው እሱ ብቻ እኮ አይደለም የሚገርማችሁ ታላላቅ ተአምራት መካከላችን ይፈጸማል የሚወራ ብቻ እኮ አይደለም ይሄ እውነት እኮ አሁንም ዛሬም ይሰራል እንዳንዳንድ ሰዎች ቆሟል እንደሚሉት አይደለም መንፈስ ቅዱስ ኢየሱስ በሚሰበክበት ሁሉ መንፈስ ቅዱስ አለ መንፈስ ቅዱስ ባለበት ሁሉ ኢየሱስ አለ ኢየሱስ ከተሰበከ ደግሞ ተአምራት መሆኑ ግድ ነው አሜን ሃሌሉያ እግዚአብሔር የተባረከ ይሁን የሚገርመው አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደናንተ አልመጣምና በእናንተ ዘንድ ስለናንተ እንዴት እንደነበር ታውቃላችኋል ቀረብቶ አይደለም ወንጌል ሽለላ አይደለም ፉከራ አይደለም ወንጌል ኃይል አለው እግዚአብሔር የተባረከ ይሁን ወንጌል አጋንንቶችን የመምታት አቅም አለው ወንጌል በሽተኞችን የመፈወስ አቅም አለው ክብር ለእግዚአብሔር ይሁን ለዚህ ነው ወንጌልን ሲናገሩ
ዛቻ ደርሶባቸዋል ስለ ኢየሱስ ያወሩ ስለ ኢየሱስ ቸል ማለት ያልቻሉ ሰዎች አሉ። የሚነካኩ የሚፈለቃቀሉ ነገሮች አሉ። ዛሬ ኢየሱስ ከተሰበከ ስለ ሰው ሳይሆን ስለ ኢየሱስ ከተወራ ስለ ኢየሱስ ከተነገረ ተአምራት የማይሆንበት ምንም ምክንያት የለም። ድንቅ የማይሆንበት ምንም ምክንያት የለም። እግዚአብሔር የተባረከውን ምክንያቱም አንድ ነገር ብል ደስ ይለኛል። ወንጌል በሚሰበክበት ሁሉ ተአምራትና ድንቅ ይቀጥላል እንጂ አይቆም። መንግስተ ሰማያት አይደለም ተአምራት ያለው። እግዚአብሔር የተባረከውን ተአምራት ያለው እዚ ነው። ድንቅ ያለው የት ነው? ኢየሱስ ከተሰበከ ተአምራት ይሆናል። አረ አሜን። አንዳንድ ጊዜ አንዳንድ ሰዎች ይላሉ ማርቆስ ምዕራፍ 16ን እንደ እንትን አይደለ እንደ መከላከያ አይሰራምም የሚል አለ። ከ8 ጀምሮ ያለ አረ ይሰራል። አረ ይሰራል። እጃችንን አምለን እንጫን እንጂ ይሰራል። አረ አሜን ነው። ከብዙዎች ሲመታ አይተናል። ኢየሱስን ተናግረን ኢየሱስን ሰብከን ከብዙዎች ላይ እግዚአብሔር ስራትን ሲፈታ አይተናል። ሕያው ምስክሮች ነን። እግዚአብሔር የተባረከ ይሁን። ዛሬም ይሰራል። በዚህ ጉባኤ መካከል ዛሬም ይሰራል። ክብር ለእግዚአብሔር ይሁን። ሌላው በጣም የሚገርማችሁ ሶስተኛው ነገር እዚህ ክፍል ላይ የምታዩት ጸሎት ነው። ጸሎት ነው። የሚገርመው ሐዋርያቱ ተሰብስበው ይጸልዩበት የነበረው ጉዳይ የኛም ጉዳይ ነው። የማን ጉዳይ? ወሽ እግዚአብሔር ይተባረክ ይሁን። የማን ጉዳይ? ርዕሰ ጉዳዩ እኛንም ያገባናል፣ እኛንም ይመለከተናል። አገር እነሱ ተሰብስበው ይጸልዩ የነበረው ወንጌል ይሰራ፣ ልጅን ግለጠው፣ ቃልን እንድንናገር እርዳ። የሚገርመው ሰው በመንፈስ ቅዱስ ካልሆነ በቀር በመንፈስ ቅዱስ ኃይል ካልተሞላ በቀር መጸለይ አይችልም። አስተውላችሁ እንደሆነ በአብዛኞቻችን ቤት ውስጥ ጸሎት ፈርሷል። የብዙዎቻችን ጸሎት ተመቷል። አቅመ ቢስ የሆነ የጸሎት ጉልበት ነው ያለው። አቅም የሌለው የማይራመድ የማይንቀሳቀስ ሰው በመንፈስ ቅዱስ ሲሞላ ጸሎት አቅም አለው፣ የጸሎት ጉልበት አለው። እነዚህ ሰዎች በመንፈስ ቅዱስ የተሞሉ ሰዎች ስለነበሩ ለመጸለይ አቅም አግኝተዋል። ተሰብስበው የሚጸልዩ የነበረው ይህንን ነው። ሌላ ነገር አለ። የሚገርማችሁ አንድ ነገር ልንገራችሁ። በጸሎት ኃይል ለማግኘት የምንፈልግ ከሆነ በመንፈስ ቅዱስ ልንሞላ ግድ ይለናል። እግዚአብሔር የተባረከ ይሁን። ሰዎች አይደለም የሚጸልዩልን፣ እኛ ራሳችን ለሰዎች እንጸልያለን። አሜን ነው። ዛሬ ምን ልታረገን ፈልገ ነው ልትሉ ትችላላችሁ። የሚገርማችሁ ከጸለዩም በኋላ ይላል መንፈስ ቅዱስ ያንን ጉባኤ በኃይል ምን አረገው? ሞላው፣ ፈሰሰ። እግዚአብሔር የተባረከ ይሁን። እኔ ዛሬ አንድ ነገር አምናለሁ። ቢያንስ ቢያንስ አንድ ሰው ዛሬ የእግዚአብሔርን ነገር ያገኘዋል። አረ በደንብ አሜን። ክብር ለእግዚአብሔር ይሁን። የሚገርመው ከጸለዩም በኋላ በመንፈስ ቅዱስ ኃይል ምን አሉ ይላል? ታጠቁ፣ ተሞሉ ይላል። ካልጸለይን አንሞላም፣ ካልጸለይን አንታጠቅም፣ ካልጸለይን አንነሳሳም። የምንጸልይ ሰዎች ከሆንን እንሞላለን፣ እንታጠቃለን። አሁን በተለይ በዚህኛው ዘመን የሚያስፈልገው በእግዚአብሔር መንፈስ ለመሞላት መጸለይ ያስፈልገናል። በእግዚአብሔር ኃይል ለመታጠቅ ያስፈልገናል። ምክንያቱም እየመጣ ያለው መንፈስ ከባድ መንፈስ ነው። አይኖቻችን ሊበሩ ይገባል። ፊት ለፊት ልናየው ይገባል። የእግዚአብሔርን ስራ ወንጌልን ፊት ለፊት ልንሰብክ ይገባል። በህይወታችን የወንጌል ተአምራትና ድንቅ ሊሆን ግድ ይላል። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። የሚገርመው በመንፈስ ቅዱስ ኃይል ለመሞላት ምን ማድረግ አለብን? መናፈቅ አለብን። ጌታ የተባረከ ይሁን። እኔ ሁል ጊዜ ነው የምለው፣ ድሮ ሰዎች የእግዚአብሔርን ነገር ሰው ሲያገለግል እንኳ አይተው ምን ያደርጋሉ? ይናፍቃሉ። አይደለ? አጥልክ ነኝ አይደል? ይናፍቅ። ጌታ ሆይ እኔም እንደዚህ አገልጋይ ምን በሆንኩኝ። አረ እንራባለን እኮ እንጠማለን። ዛሬስ ያ ረሃባችን ማን ገደለው? ያን ናፍቆታችንን ማን ወሰደብን? ዛሬ መሞላት ከናፈቅን መንፈስ ቅዱስ ይሞላል።
እግዚአብሔር ይተባረክ ይሁን። ጸሎታችን የነበረው እሱ ነበር። እባክህ እግዚአብሔር ሆይ እንተና ሲያገለግል አይቻለሁ እኔንም እንደዚህ አድርገኝ ስራብኝ ብለን እንጸልይ ነበር። በናፍቆት ነበር እንጸልይ የነበረው። ዛሬስ ወዳጆች ዛሬ ጸሎታችንን ማን ወሰደው? ማን ያፈረሰብን? እግዚአብሔር ዛሬ ይረዳናል። አሜን ነው። ምንም እንኳን ይህ ዘመን የፈተና ጊዜ እንደሆነ እንናገራለን አይደል? እናወራለን አይደለም? እውነት ነው አይደለም? በቃ ፈተና የበዛበት ነው፣ መከራ የበዛበት ዘመን ላይ ነው ያለነው። በቃ በጣም እኮ ወዲህም ወዲያም ሲኬድ እኮ ፈተናው እጅግ ብዙ ነው የምንል ሰዎች አለን። ግን የሚገርማችሁ በመንፈስ ቅዱስ ስንጎበኝ መከራውን ምን እረሳዋለን። እግዚአብሔር የተባረከ ይሁን። አዎ መጽሐፍ ቅዱሳችን እንደሚናገረው ማለት በመንፈስ ቅዱስ እንድንሰክር ያስፈልጋል። አሜን ነው። አዎ ይላል። እኔ አላልኩም፣ መጽሐፉም ይላል እኮ። እሺ አላመናችሁኝ መሰለኝ። ኤፌሶን ምዕራፍ 5 ቁጥር 18 ላንብብላችሁ፣ መቼም እንድታምኑ መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ፣ አትስከሩ። ይህ ማባከን ነው አይደል የተባለው። ስለዚህ መንፈስ ይሙላባችሁ፣ የወይን ጠጅ የሚያሰክረው አለ፣ እናንተ ግን በመንፈስ። እግዚአብሔር የተባረከ ይሁን። በመንፈስ መስከር ይሁንልን። በቃ በጸሎት ውስጥ ሆነን በመንፈስ እየተሞላን እየተቀጣጠልን የምንጸልየው ጸሎት ያ ይመለስልን። መንፈስ ቅዱስ ሰዎችን ዳግመኛ ሲሞላ ወይም ሲያስታጥቅ የሚገርማችሁ ሰዎች በኃይል ይሞላሉ። ተሞልተው ተርፏቸው የሚናገሩት ሌላ ነገር አለ። ምንድን ነው ከተባለ የሚገርማችሁ ነገር በመንፈስ መቀኘት ይጀምራሉ። ማዜም ይጀምራሉ፣ መዘመር ይጀምራሉ፣ ስለ ኢየሱስ መስበክ ይጀምራሉ፣ ስለ ኢየሱስ ማውራት ይጀምራሉ፣ ስለ ኢየሱስ መናገር ይጀምራሉ። ክብር ለእግዚአብሔር ይሁን። ድንዛዜ አይደለም ላያቸው ነው የሚሰራው። ኢየሱስ ጌታ ነው። የመንፈስ ቅዱስ ኃይል ግን ይሰራባቸዋል። ዛሬም የመንፈስ ቅዱስ ኃይል ይሰራብናል። ክብር ለእግዚአብሔር ይሁን። የመጨረሻውንና አራተኛውን ሀሳብ ልናገርና ልጸልይ። የሚገርመው አራተኛው ነገር ሰው በመንፈስ ቅዱስ ኃይል ሲሞላ በፍቅር ድህነትን ያሸንፋል። ልድገመው፣ ዘንድሮ በሌላ ተጠምዝዞ ነው እንጂ በፍቅር ድህነትን ያሸንፋል። እኔ አላልኩ መጽሐፉ ስለሚል እላለሁ። ጌታ ሶስት ጊዜ ባርካችሁ፣ አሜን። እሺ አይገርምም? ሰው ድህነትን ለመዋጋት የአንዳንድ ሰዎች ስብከት እንዲህ አድርግ ኮንፌስ አድርግ ብላ አይደለም። ፍቅር ካለ ድህነት ይሸነፋል። እንዴት አትሉ? ሰው በፍቅር ውስጡ በመንፈስ ቅዱስ ሲሞላ የፍቅር ሰው ነው የሚሆነው። ለጋስ ለመሆን አይከብደውም። ስጥ እየተባለ አይደለም የሚሰጠው። ሃሌሉያ! ኧረ ኢየሱስ ጌታ ነው። የሚገርመው ከሰላሳው ዕለት ጀምራችሁ ስታነቡ ያመኑትንም ሁሉ የሚከተላቸው አንድ ነገር ነበር። ምን? መንፈስ ቅዱስ ሞልቶባቸዋል። አዎ ያላቸውን ነገር ሁሉ እየሸጡ ለሚያስፈልገው እንደሚያስፈልገው መጠን ምን ያደርጉ ነበር? ይሰጡ፣ ይረዱ ነበር። ዛሬ እኮ ተበላሽቶ ነው፣ ጊዜው ተበላሽቶ ነው እንጂ እውነታው እኮ እንዲህ አልነበረም። እኔ አንድ ቃል አለች እንዲ አሳሰበኝ የምትለዋ ትሰራ ነበር። ዛሬ የለችም። አሳሰበኝ የለም አይደል? ድሮ አሳሰበኝ አሳሰበኝ። የሚገርም በቃ ጫማዬን እንድሰጥ አሳሰበኝ ነበር እኮ ድሮ ነበር። የቸርነቱ ዘመን እንበለው እንጂ የደግነቱ ዘመን አሳሰበኝ ነበረ። እሰጥ ነበረ፣ እናካፍል ነበረ። ዛሬ ግን የለም፣ ዛሬ የለም። ቼክ እንድናደርግ የምጋብዛችሁ በእውነት በመንፈስ ቅዱስ ሆኜ አለሁ እየኖርኩ ነው ወይ? ቼክ እንድናደርግ የምፈልገው እሱ ነው። ምክንያቱም በመንፈስ ቅዱስ የተሞላ ሰው የመንፈስ ፍሬ አለበት። አንዱ ትልቁ ፍቅር ነው። አይደለም እንዴ? ልክ ነው አይደለም? አዎ። ለጋስነት፣ ደግነት፣ ቸርነት ይታይበታል። ዛሬ እኮ ስጥ ካልተባለ እኮ ሰው አይሰጥም እኮ። ስጥ ተብለን እኮ አንሰጥም እኛ። በነገራችን ላይ በጣም የሚገርማችሁ ኢትዮጵያ ውስጥ አንዱ የምንቸገርበት አንዱ ነገር ስጥም ተብለን አንሰጥም። ደስ የሚለው ነገር ማለት ነው። ተባረኩሽ። ብዙ አልልም ግን እውነት እንነጋገር። የሚገርም ለቅዱሳን ሁሉ እኮ ፍቅር ያለን ሰዎች ነው የምንሆነው።
مرتان مكوان ودم سوتشن هاليلويا من فسكتو سيال لبس ولو لم يودو مرتو ايودم يسو زاري ونو كمات ابو يتنسى كويلاتو بير كاميلو كمات ابو يتنسى غوصا غوتوس تولو غبتول غوت غوت غوصاتو غوت لايك باكو كريستيانو كونو دزيونو من فسك دوس يمون لابد سوكو بيرون زيرون عرن لم يكترو با كريستوس هاليلويا با كريستوس والدمينو با كريستوس اهتينات ارى يسوس جيتانو يمرت اي ودم قدوس عرن هنو يودان يكدوس عم فكر براوران كمن يتنسى كمن فسك دوس يتنسى اكزيابيني تبار ركيو اللو انت اي دلم يا عدلو فكر هاي تاي أسمس أون جيت هاي بارك أشوني بفكر نو ده فري منا غراش زندرو أسمس سايب إنتينيال ونا تارك تباركوش أنا ده إنه مراج ألفوني تلي ميفلك بسرا بيساكانت ألفوني فلي تلي ميفلك باغر برو بيساكانت ألفوني تلي ميفلك بثري أيونا برو تشي بيساكان بيت بتكزا أرسن تارنا አንዲ ተዋስተ ነገር እንደው እንዲህ አለች አሁን እግዚአብሔር መኪና ሰጥቶኛል አለ አሁን ደግሞ ጌታ ቤት ይሰጠኛል እኔን አልፎማ አይሆንም አለች አይ እንዲህ ጠልፎ የሚጥላል ቀናት በነገራችን ላይ በጣም ጌታን መባረከው አንድ ነገር አለ ልክ ሰው ሲቀና ያ የቀናችሁበትን ሰው እንደገና ይደግመዋል እሺ አልገባችሁ ይገባችሁ ይደግመዋል ይገርማቸዋል ደግሞ እንደገና በበረከቱ ይደግመዋል አይገርም እግዚአብሔር ቢገርም አምላክ ልክ እኛ ስንቀና እንደገና እንደው አንደው እሺ ቤት ነው አይደል የሰጠው አ ቤቶች ደግሞ ሰጣል ይመጣልና ማለት ይችላል እግዚአብሔር ለላቸው የፈለኩት ዋና ለተብ አንድ ነገር ነው ዘንድሮ በጣም ቀናተኞች ነው መቀኛ ቢባል እኛው ቤት ነው ያለው ፍቅር የለም በብዙዎቻችን የነበረው ያ የክርስቶስ ፍቅር ቀዝቅዟል በመንፈስ ቅዱስ እንጎበኝ ግን የፍቅር ሰዎች ነው ምን ሆነው እግዚአብሔር የተባረከ ይሁን አው ያ የብልጽግና ወንጌል ሰባኪያ ነው እኮ ይሄንን ነው አይደል የሚያስተጋቡት በሌላ መንገድ አይደል የስጋ ምኞቶቻችን በቃ ግድ የለም ራሳቸውን ያበለጽጋሉ ሌላውን ደግሞ ዳያ ያደርጋሉ ያቆረቁዛሉ እግዚአብሔር ይምታው አረ በደንብ አሜን ይምታው እንደሱ አይደል ያለንን እንድናካፍል ያለንን ለሌሎች እንድንሰጥ በኑሮ የደከሙትን እንድንጎበኝ የእግዚአብሔር ፍቃድ ነው አሜን ነው እንግዲህላችሁ በደንብ ይሄንን አስመረይበት ነው የሚደው በመንፈስ ቅዱስ የተሞላ በርሱ የታጠቀ ኃይልን የለበሰ ሰው ራስ ወዳድ አለ ራሱ ዳር ራሱ ላይ አይደለም ነገሮችን ሁሉ የሚጨርሰው ወንድሜ እህቴ እያለ ይተያያል እዚህ ቤተክርስቲያን በተወሰነ መልኩ አይቻለሁ የሚገርመው ስትወጡ እንኳን ተሳስማችሁ ተጨባብጣችሁ ተቃቅፋችሁ ስትወጡ ለእናንተ ትርጉም ላይ ሰጣችሁ ይችላል ለኔ ላለሁት ትርጉም ይሰጠኛል ቸርች ውስጥ እንኳን የሚተዋወቀው እየተፈላለገ ነው አይደል لكريا اش تبارك انغدا دارغاچو يقطرو اش سلازي لا چگرهنيا يرارا انديت نو مينورو نورون انديت نو يسوي مينورو بمندن نو مينورو چاتو اول قو ايتايم اكو سوي ደስ የሚለኝ ጌታ ቤት ውስጥ የተንፈጩ ዱቄቱን አምጪ አይሰራም እንዴት አመጣው በምን አመጣው ተጠየቃለ ግድ ነው አንዳንድ ጊዜ እኮ አስራቱ ራሱ ከፍ ብሎ ሲሰጥ እንዴት ነው ጮክ ብሎ መጠየቅ ግድ እንዴት ነው ከየት ነው ህይወት ይፈተሽ ኑሮ ይፈተሽ የፍቅር ሰዎች ነው እናስጠጋ ብዙ ጊዜ አይታቸዋል ብዙዎቹ ገንዘብን ነው እንጂ ፍቅርን አይደለም የሚፈልጉት
ببيت كذا بتجابير بيت وسط فكر إنه بمنفس كدوس يهونا سو فكر إنه ميفل جنزة بنار جنزة ولا تنيا سوست تنيا نقرن ينيا فكر يبنتا آمين نوي ينيا ما جازي بنتا يا لود ده دم كويس أتعلقو سايود ده شو مكوس هاي ساتل بنا غراشن ودي وجنسي سات برا كتال أجزابير يتبار ركيوس بكا أيوة كده مرافعم بستلكو سيفلكو لما كافلكم من بلون فلكو كافكر يا ملك جايدن كارم فلك لا نمست كمس كيف كيف مركو يتبول لا نقرقو يا الله تشوس وش ناتشو النار على الناس بيرا فكر كارلك جلس النتال أو نتال أجزابير يتبار ركيوس من مشينا قاعدين اللي لبتو نتال سلازم من يالكن ولا تنش لا ناتشو بمنفس كدوس يتبول لا سو يفكر سو جنتنا من رجع توسو آمين نو بمستات بتشار يا فكر مساو بمون بمن ملكت من عنا من قول له هال كتاوي أساس سبعين ثمل سويم تا استي آمين بنو كده لا تشوف زاري نبار كاتشو أساس سبعين ثمل سويم تا يم تا ثمل سوزي ينقص ساي ساي مارت ما شارن دي هون اللي آمين نو عند درو عند درو أساس سبعين ميلا ولك سينات تببت شاميزو سينات تببت أساس سبعين ميلا ما يتفا عادي شاميز ساتونو أساس سبعين جيتا يبار كاتشو عالسن باتشو يمش جيتا هو يبار كاتشو آمين ان ديلو مرداتشو زيابيري تبار ركيو سلازي من يار كنو نتنجل زاري نقراتشو نزي شاوش بمنفس قدوس كما مولاتاتشو كما تاتاكاتشو يتنسا هايلون سيلبسو يالله تشو نقر لما كافل عال تشجرو لما استطع عال تشجرو كاسكاش عراس فلقاتشو يالك كاسكاش اكزيابير بني يسارا آمين نو لا تشجرينيو چندر سالن لدوهو چندر سالن انيا چرچارو لما دي برلي مسكين ما يكمتو لما ني ما يكمتو يتنو لكار نو مسرين شزاري أيش لما ني ما يكمل تيتو؟ أني أشل كيته باركش. لو بزماري ملك تاكر بيلات. أيش كيته تبارك يوم بيلنا بارك فنك يرو يهونا ترى من غيرك. أني أشل شنو؟ من ما يكمل تاو؟ لما إن شكرني ما يكمل تاو؟ أني أكن خالد نعكرك من نكافل كهونا ሰዎችን እንሰበስባለን እግዚአብሔር ይተባረከው በክርስቶስ ድነናል ከተባለ መልካም ነገር አንሰራ ማለት አይደለም እንሰራለን እኛ ጋር እንደውም የበዛ መልካም ነገር አሜን ነው የሚበልጥ መልካም ነገር ከኛ ይተበቃል ስለዚህ ምን ይያልከ ነው ልትችላላችሁ በመንፈስ ቅዱስ ሰዎች ሲሞሉ የሚገርማችሁ የፍቅር ሰው ነው የሚወድ የማይወድ የሚወድ ነው ይቀየራል ጥላቻ ይመታል ወሬ ይመታል ሐሜት ይመታል ሽንገላ ይመታል يحسّت يهونا نقر ولو يمتّال مدّبابك عينورم اكزيابيري تباركيون عاندوه للان يون كفتتو يمون لهيدان اكزيابير بزي بارك سلازي مني يالكنو ومنفس كدوس ممونات قالو من ناقر بچايدل تعمرات مون دنك مون بچايدل مسأل لي بچايدل يفكرم سو مهون مال اكزيابيري تباركيون اكزيابير بمنفسون دياغن ينن سأل ليالن فلقي هالو بمولو هايلي عنت نشالو فلقي هالو بمولو هايلي عنت نشالو فلقي هالو بمولو هايلي عنت نشالو بينات مولاي لبين من وتر بيسوس يا رب راونا سام بريم داك بومولا
زاريب تشهالج نفسي داديس كتو علم دم فلقي حالو فلقي حالو بمنو هايلي عتنشالو فلقي حالو فلقي حالو بمنو هايلي عتنشالو فلقي حالو فلقي حالو بمنو هايلي عتنشا سيفنقالو هالو فنقي هالو بابلو هايلي عتنشان عتن برهاب يا نفسي تمان لبيني وسركو انت كالهبت كم تكيب በመቅደስ ሆነ ሁሌ አስብሃለሁ ደስ የሚያሰኘው ፊትህን ሻለሁ እፈልግሃለሁ አንተን ብርሃብ የነፍሴ ጥማት ልቤን ወሰድከው አንተ ካለህበት ከምትገኝበት አው በመቅደስ ሆነ ሁሌ አስብሃለሁ ደስ የሚያሰኘው ፊትህን ሻለው እፈልግሃለሁ ሃሌሉያ በየለቱ ብለይ ለቤን ብለውት በኢየሱስ የነበረው ላሳብ በኔም ደግሞውናል በትላንቱ ሙለት ትዝታ መኖር አልፈልግም ዛሬም ትሻሃለች ነፍሴ እንዳዲስ ከቶ አልልበድም ሃሌሉያ ፈልግሃለሁ ፈልግሃለሁ በሙሉ ኃይሌ አንተን ሻለሁ ፈልግሃለሁ ፈልግሃለሁ አዎ አዎ በሙሉ ኃይሌ ሃሌሉያ Hallelujah, Jesus, Hallelujah. Fallegi hallo, fallegi hallo, aw aw. Sizemberu tgedilachu. በመንፈስ ወደረ እንዘምረው በእግዚአብሔር ፊት ቆመን እንዘምር ወዳጆቼ ያስፈልገናል መንፈስ ቅዱስ ያስፈልገናል መንፈስ ቅዱስ ያስፈልገናል ያስፈልገናል ዛሬ ሃሌሉያ ፈልግሃለሁ ፈልግሃለሁ በሙሉ ኃይሌ አንተን ሻለሁ ፈልግሃለሁ ፈልግሃለሁ በሙሉ ኃይሌ አንተን ሻለሁ You.
بولاي تكوتات ليلا هيوتاي دوري بولاي تكوتات ليلا هيوتاي دوري بولاي تكوتات ليلا هيوتاي دوري تركي بهيت فلقال يركاتا يانت لا يور به يقربني نا او يستبي وتي بهلونا او يستبي وتي بهلونا او منفس قدوس منفس قدوس مولاي تقول هاليلويا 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 يفوز يداس يفوز يداس او يفوز يداس او يفوز يداس او اجي يبعدنا براتي متكني او يفوز يداس او يفوز يداس هاليلويا هاليلويا هاليلويا